የዩኒቨርሲቲው ሰራተኞችና ተማሪዎች የተለያዩ የፍራፍሬ ችግኞችንም ተክለዋል። በተከላው የተሳተፉ ሰራተኞችና ተማሪዎችም አሻራ ማሳረፍ መቻላቸው ትልቅ ድል እንደሆነም ገልጸዋል። የመጣሁት ከአማራ ክልል ከማዕከላዊ ጎንደር ሲሆን የሶስተኛ ዓመት የአምቦ ዩኒቨርሲቲ ተማሪ ነኝ። እዚህ የአምቦ ዩኒቨርሲቲ ባወጣው እንትን መሰረት ወደ 2 ሄክታር መሬት በላይ አቮካዶና ማንጎ እየተከልን ነው። እኔም እድሉን አግኝቼ ከዚህ በመሳተፌ በጣም ደስ ብሎኛል። አንድ ችግኝ መትከል ማለት በጣም ለኛ ዋጋ አለው። አንድ ሰው ወልዶ ልጅ እንደሚያሳድግ ሁሉ አትክልትን ዛፍን ስትተክል በህይወቱስ ሌላ አንድ ጄኔሬሽን እየተከልን ነው ማለት ነው። አቮካዶን እየተከልኩ ያለሁት ምንጫም በግቢው ራሱን የቻለ አንድ ገቢ ሆኗል። ለማህበረሰቡም በቀላል ዋጋ ምርቱ እንዲገባ ያደርጋል። በመርሃ ግብሩ የተለያዩ ለምግብነት የሚሆኑ ችግኞች መተከላቸውን በአምቦ ዩኒቨርሲቲ ሆርቲካልቸር ትምህርት ክፍል ኃላፊ የሆኑት አቶ ቢቂላው ሊቃ ተናግረዋል። የተለያየ ዝርያዎች ነው የተተከሉ ያሉት። ለምሳሌ እዚህ ጋር የተተከሉት ማንጎ 3 ዝርያዎች ነው የተተከሉ ያሉት። ቶሚ የሚባል ቫራይቲ፣ አፕል ማንጎ አለ፣ ኬት የሚባል ቫራይቲ ነው የተተከሉ ያሉት ማለት ነው። አቮካዶም ስናየ 3 አይነት ዝርያዎች ነው የተተከሉ ያሉት። በአረንጓዴ አሻራ የተተከሉ ችግኞች ለካምፓሱ ጥናትና ምርምር፣ ለተማሪዎችም የተግባር ትምህርት እንዲሁም ለማህበረሰብ አገልግሎት የሚውሉ እንደሆነም የአምቦ ዩኒቨርሲቲ ጉደር ማሞ መዘምር ካምፓስ ዲን ዶክተር ንጉሴ በቀለ ገልጸዋል። እኛ አሁን እየሰራን ያለ ነው የምርምር የማህበረሰብ አገልግሎት እንዲሁም የማስተማር ስራ በመሆኑ ለእነኚህ 3ቱ ፒለርስ ያገለግለናል ማለት ነው። ወደፊት ለምንሰራቸው ምርምሮች በተለይ በሆርቲካልቸር ትምህርት ክፍል የሚሰራውን እዚህ አሁን የምታዩት የተለያዩ ፍራፍሬዎች እዚህ አካባቢ እየተከልን ነው፣ ለዛ ይጠቅማል። እዚህ ያሉት ተማሪዎች ዛሬ የሚተክሉት ለነገው ተማሪም እንደ ቤዝ ነው የሚያገለግለው። ይሄ ላቦራቶሪያቸው ነው። ስለዚህ እነኚህ ተማሪዎች ባክግራውንዳቸውም አግሪካልቸር፣ ፎረስትሪ፣ ናቹራል ሪሶርስ ማኔጅመንት እነዚህ አካባቢ ያሉት ስለሆነ በደስታ ነው ወጥቶ የሚሳተፉት። በመርሃ ግብሩ ከ3000 በላይ ችግኞችም ተተክለዋል።